ግንዛቤዎች ጥልቅ ናቸው። በዛሬ ልቦናው ቅር ዝግጅታችን ከ1500 ዓመት በፊት ተሰርተው ዛሬም ድረስ በተመስጦ በሚሰሙ የቅዱስ ያሬድ ስራዎች ውስጥ ስላሉት ሐሳቦች እንነጋገራለን። የድርሰቶቹ መሰረት ምንድነው ብለን እንጠይቃለን። እውቀቱን ያስፋፋበትን የትምህርት ዘይቤ ለመዳሰስ እንሞክራለን። በዚህ ጉዳይ ላይ ለመነጋገር የጋበዝናቸው እንግዳ በቅዱስ ያሬድ ስራዎችና ሐሳቦች ላይ ምርምር የሚያደርጉትን ልጅ ወንድሜ ለአከ ማርያምን ነው። እንግዳችን ያሬዳዊ ቀኖና ስለሚሉት ሐሳባቸው ይነግሩናል። እንደ ሁልጊዜው ከኛ ጋር ስለምትሆኑ እናመሰግናለን። የደስተስ ተስፋ ነኝ። መልካም ቆይታ። የናንተ አቶ ልጅ ወንድሜ ዝግጅታችን እንግዳ ለመሆን እዚህ ስቱዲዮ ድረስ ስለተገኘህ በጣም ደስ ብሎናል። እንኳን በደህና መጣ። እንኳን ደህና ቆየሽኝ። አመሰግናለሁ። በጣም ጥሩ። እንግዲህ በዛሬው ዝግጅታችን የቅዱስ ያሬድን ስራዎች ትኩረት አድርገን ነው የምንነጋገረው። አንተም የያሬድ ቀኖና ስለምትላቸው ዝርዝር ጉዳዮች ትነግረናለህ። ከዛ በፊት ግን እንደው ስራዎቹንም ጠቅለል አድርጎ ምስል ለመስጠት ለተመልካችም የቅዱስ ያሬድ ስራዎች ድርሰቶቹ ለኢትዮጵያ የጥበብ ፍልስፍና ወይም አርት ፊሎሶፊ ለምንለው ያላቸው አንደምታ ትሩፋት ምንድነው? ከሱን ጀምር። በጣም አመሰግናለሁ የደስደስ እንግዳ አገ ስለጋበሽኝ። ስለ ቅዱስ ያሬድ ብዙ ጊዜ የሚወራበት አጋጣሚ በአብዛኛው ይሄ ሴኩላር ሚዲያ በሚነለው ብዙ ጊዜ የሚነገር አይደለም። ግን ቅዱስ ያሬድን እንደ አንድ የአገር ባለውለታ፣ እንደ አንድ ሊቅ፣ እንደ አንድ ፈላስፋም ልትይው ትችያለሽ። አስቦ በእኛ አገር ማህበራዊም ፖለቲካዊም እንቅስቃሴ ውስጥ ፋይዳ አለው ብሎ በትምህርት በተለይ እንቅስቃሴያችን ውስጥ ፋይዳ አለው ብሎ ቅዱስ ያሬድን ማሰብ ዘመኑም እየጠየቀ ይመስለኛል። እና በጣም ጥሩ ሀሳብ ነው ያነሳሽ። ቅዱስ ያሬድ በአብዛኛው የሚታወቀው በዜማው ነው እንግዲህ አይደል? ስለ ዜማ እንደደረሰ ነው የሚታወቀው። ግን ድርሰቱ መጀመሪያ የዜማው ድርሰት ደግሞ አለ። ድጓ ይባላል፣ ጾመ ድጓ ይባላል። ዝማሬ፣ ሟሲት፣ ምዕራፍ የሚባሉ ድርሰቶች አምስቱ ጸዋቶ ዜማ የሚባሉትን ደርሶልናል። ቅኔን ለመጀመሪያ ጊዜ ደረሰው እሱ ነው። ቅኔ አላቸው እነዚህ። ከዛ በኋላ በጊዜው በየጊዜ የተነሱ ሊቃውንት መደብ እየሰሩለት በቤት እንደዚህ እየተደረገ ቅኔ በለጸገ እንጂ መሰረቱ ቅዱስ ያሬድ ነው። ከዚሁ ጋር እንደገና የቅዳሴ ዜማዎችንም የደረሰው ቅዱስ ያሬድ ነው። ብሉይንና ወንጌልን መጽሐፍ ቅዱሱን መሰረት አድርጎ እሱን ነው ወደ ድርሰት የቀየረው። ድርሰቱ ትልቅ የፍልስፍና መሰረት አላቸው። ወንጌሉን አለቀቀም፣ ግን ኢትዮጵያውያንን ይመስላሉ። አገር በቀል አድርጎታል፣ ኢንዲጂናይዝ አደረገው። ኤስቴቲክሱን ውበት፣ ስነ ውበት የምንለውን ነገር የይዘቱን ጥልቀት ትንታኔውን አተረጓጎሙን በላቀ ደረጃ አደረገውና ፎርሙ ደግሞ ምንድን ነው የምንለው? ዜማ አዜማው። ያ ዜማ ለኢትዮጵያውያን ልብ፣ ለኢትዮጵያውያን ስነ ልቡና አደረጃጀት፣ ለእኛ ማህበራዊ መስተጋብር በጣም ቅርብ ነው ማለት ነው። ከዛ ላይ ምንድን ነው የሆነው? የኢትዮጵያ ወርቃማ ዘመን ከስድስተኛው ክፍለ ዘመን እስከ ዘጠነኛ የዘለቀው የኢትዮጵያ ወርቃማ ዘመን መጣ ይላል። ስለዚህ ይሄ ወርቃማ ዘመን የመጣው በቅዱስ ያሬድ ትከሻ ነው ማለት ነው። እዛ ውስጥ በጣም በርካታ ነገሮች ነው የሚተነትነው የሚያስተምረው። እዛ ላይ ያደረግከውን ጥናትም ተመልክቻለሁ። በተለይ የያሬድ ቀኖና የሚል ሀሳብ ተመልክቻለሁ። እዛ ውስጥ መሰረታዊ አላባውያን ብለህ ካስቀመጥካቸው መካከል የተወሰኑትን ለዛሬ ንግግራችን አንድ ባንድ እያነሳ እንነጋገርባቸዋለን። እኔ አንድ አምስት ያህሉን መርጫለሁ። ሰብአዊነትን፣ የትምህርት ዘይቤውን፣ አውዳዊነት የሚለውን ጽንሰ ሀሳብ፣ ስነ ትርጓሜውን፣ የተግባቦቱን መንገድ ከአላባውያኖቹ መካከል እኔ እነዚህ ላይ
ንግግር እንድናረጋበት ለዛሬ እነዚህን መርጫለሁ። በመጀመሪያ ወደዚህ ዝርዝር ውስጥ ከመግባታችን ግን በፊት በመጀመሪያ የያሬድ ቀኖና ማለት ምንድነው? ምንድነው ትርጉሙ? የቅዱስ ያሬድ ቀኖና የምንላቸው ምንድናቸው? ሰው እንዴት መኖር እንዳለበትና እንዴት መሞት እንዳለበት፣ ሰው ለምን መኖር እንዳለበትና ለምን መሞት እንዳለበት ትርጉም ዲኖረው ነገረን ቅዱስ ያሬድ። ሰው እኮ ከልደቱ እስከ ህልፈቱ ካለፈ በኋላም በሰማይም ሳለው ቤቱ ይናገራል ድርሰቱ። መዋስት የሚባለው ድርሰት መሰላል ማለት ነው። መዋስት ማለት እንድንወጣጣ ተወጣተን የምንሄድበት ነገር መዋስት ብሎታል ድርሰቱ። ስለ ነፍስ ስጋ ግንኙነት ውርክብ ነው የሚያወራሽ እዛ ጋር። የሞተውን ሰው አሁን ለምሳሌ አልፍታት ይባላል፣ ፍታት ጸሎተ ፍታት ይባላል በቤተክርስቲያን። እዛ ላይ የሚደርስም ጸሎት ነው። ሰው ሞቶ ሰውየው ሞቶ አስከሬን እዚህ ጋር ተጋድሞ ካህናቶቹ በዜማ ያንን ያደርሳሉ። ቤተሰብ ለቅስተኛ እዚህ ጋር ቆሟል። ለሞተው ሰውዬ የሞተውን ሰውዬ የሚያነጋግር እየመሰለ ከሞተው ሰውዬ በህይወታችን እንዴት ኖረን መሞት እንዳለብን እያስተማረን እኛን ይገስጸናል፣ መልእክት ያስተላልፋል። እኛ በጣም የምንጎዳው እንዴት መኖር እንዳለብን ሳናቅ ስንቀር እንሞታለን። በጣም ትልቁ ሞት ሰው እንዴት መኖር እንዳለበት ሳይገባው ከኖረ ሞቶ እየኖረ ነው። እንዴት መሞት እንዳለበት ደግሞ ሳይገባው ከሞተ በጣም አደገኛ ነገር እኮ ነው። እንዴት እንደምንሞት እየገባን አይደለም። አየሽ፣ ሰዎች እንዴት መሞት እንዳለብን ሁሉ የምናውቅበት እስኪል አለን ማለት ነው። ማዳበር እንችላለን ማለት ነው። ቅዱስ ያሬድ ይህንን ያሬዲክ ካነን የምንለውን ነገር እንዴት መኖር እንዳለብን እንዴት መሞት እንዳለብን ይህንን ያሬዳዊ ቀኖና በዛ ምክንያት ነው። እነዚህ ደግሞ ይሄ ቀኖና ደግሞ ኤሌመንቶች አሉት፣ አላባውያን አሉት። ምንድን ናቸው እነዚህ አላባውያን? ቅድም አንዳንዱን የነካካሽ እዛ ውስጥ እንግዲህ አንዱ የመጀመሪያው ፍልስፍና ነው። ሰው መፈላሰፍ አለበት። በቃ ፍልስፍና በጣም ጥሩ ነው። ፍልስፍና ምንድን ነው? እንደው ዝም ብሎ ሂንት ለመስጠት ያክል ነው። ጥበብን ማፍቀር የሚለውን ትርጉም ያመጣል። የግሪክ ቃል ነው። ጥበብን ማፍቀር፣ ምን አይነት ማፍቀር? ምን አይነት ፍቅር? የምናፈቅረውስ ጥበብ ምን አይነት ጥበብ ነው? አየሽ፣ የምታፈቅሪውን ጥበብ አይደለም፣ የምታፈቅሪውን ሰው እኮ መምረጥ አለብሽ አይደል? ካልሆነ አይሳካልሽም። ትዳር አይሳካ፣ ጓደኝነት አይሳካ፣ ማህበራዊ ህይወት አይሳካ፣ ጓደኝነት አይሳካ። ስለዚህ ሰውን እንኳን ትመርጫለሽ። ሰውን የምትመርጪው ምን አይነት ጥበብ ማፍቀር እንዳለብሽ ማወቅ አለብሽ። እሱ ራሱ ሌላ ጥበብ አለ። እሱ ሌላ ጥበብ ነው። አየሽ፣ ይሄን ደግሞ ስታፈቅሪ ምንድን ነው ማፍቀር? ማፍቀር እኮ ኢነረንት አይደለ? ውስጣችን ያለ ነገር ነው እኮ። እናፈቅራለን። ማፍቀር አይረካም፣ ጥግ የለውም፣ የጋ ነው መድረሻው። መነሻ የለውም፣ መድረሻ የለውም። ስለዚህ ፍቅር በጣም ፍጹም ነው። ጥበብን ማወቅ ደግሞ በጣም ትልቅ ነገር ነው። ሁለተኛው ስፒሪቹዋሊቲ የምንለው መንፈሳዊነት እና ሂዩማኒቲ የምንለው ሰብአዊነት፣ እነዚህ ሁለቱ አይነጣጠሉም። አንድ ላይ እንደውም እሱን ስመለከት እንደውም እስልምና ወደ ሀገራችን ከመጣበት መንገድ ጋር ተገናኝቶ ተመልክቼዋለሁ። የነብዩን ትእዛዝ አንስቶ ይተነትናል። ሂዱ የእውነትና የፍትህ ምድር ወደ ሆነች ኢትዮጵያ ሂዱ አይነት መልእክት የተሰማበትን ይሄ የእውነትና የፍትህ ምድር ተብሎ የተገለጸበትን ዘመን ከቅዱስ ያሬድ መነሳት በኋላ የመጣ ውጤት አድርገህ አያይዘኸው ተመልክቻለሁ። እና ሁለቱን እንዴት ነው ያገናኘኸው? ቅዱስ ያሬድ ምንድን ያደረገው? አንዳንድ ጊዜ ዝም ብለሽ አንድ ነገር ከምትተርኪው ይልቅ ብትሴው አይደል፣ ብትሴው፣ ብታዜሚው፣ በአርት ፎርም የመጡ ነገሮች ሰው ውስጥ ሳታስቢው ስራ እየሰራሽ ዜማ ስትሰሚና ንግግር ስትሰሚ እንዳለ ንግግርን አቮይድ ማድረግ ትችያለሽ፣ ዜማን ግን አቮይድ አታርግም። ጠዋት ታክሲ ውስጥ የሰማሽው ዜማ ሳታስቢው የሆነ ቦታ ላይ ታንጎራጉሪዋለሽ። እየሰምች ነው ስቲ ታክሲ ውስጥ ነበር የሰማሽው። ይቆያል፣ ውስጥ ይሰርጻል። በዜማ የተነገረ እውቀት በጣም ጥሩ ነው በጣም። እና ቅዱስ ያሬድ ይህንን እምቅ የሆነውን አንደኛ ፖኤቲክ ነው መሆኑ ብቻ አይደለም፣ እንደገና ለዜማ ደግሞ ድርሰት ተብሎ እንደገና ሞር ሪፋይንድ ሆኖ በጣም ሆኖ የተሰራ ነው። የቅዱስ ያሬድ እንትን ወደ ዜማ ሲመጣ እና ጥልል ያለ እውቀት ነው። በቃ ምንም ዝም ብለሽ በቃ ማወቅ ነው። ስለዚህ በዜማ የተነገረን ነገር ፍጹም ሰብአዊ የሆነ ትውልድን ፈጥሯል። በዛ ዘመን ቅዱስ ያሬድ እነዚህን ነገሮች እንትን ሲል ማህበራዊ ህይወታችንን ሊያደላድል ነው። ስነ ልቦና አደረጃጀታችንን ፍጹም ሊያደርገው ነው። ፍጹም ከሆንሽ ማህበራዊ ህይወትሽ ከተደላደለ ስነ ልቡናሽ ከተረጋጋ እኮ የሚጠቅምሽን ማሰብ ትጀምሪያለሽ። ትሩፋቶቹ አንዱ እንግዲህ የቅድም እንዳልሽው የነቢዩ መሐመድ ቤተሰቦች
ወደ ኢትዮጵያ መምጣታቸው ነው። በሃይማኖታቸው ምክንያት ዘመዶቻቸው የኛን ሃይማኖታት መስሉ ግን ወንድሞቻችን ናቸው ብለው ነው የሚያሳድዷቸው የሚገሏቸው። ወደማይመስሏቸው ወደ ኢትዮጵያ አልመጡ። ሲመጡ ግን ፍትህ፣ እርት፣ ሰላም፣ ፍቅር፣ አንድነት ያለባት ሰላም የናኘባት ኢትዮጵያ የምትባል ምድር አለች። ወደዛ ሄዱ። ምስክርነት ነው ለዘመን ምስክርነት ሰጥተው ይላቋቸው። እኛን አትመስሉም ሳይል ማህበረሰቡ እቅፍ አድርጎ ነው የተቀበላቸው። በኋላ ሁሉ እነዛ ማሳደዳቸውን አልተውም። ለንጉሱ አልማዝ፣ እንቁ፣ ወርቅ ምናምን ልከዋል። እባክህን እኛ ምንም አናረጋቸውም፣ አንተ ሀገር ያሉትን ስደተኞች መልስልን ብለው ለንጉሱ ልከዋል። ንጉሱ ግን ተራራ የሚያህል ሀብትና ወርቅ አልማዝ ብታመጡ አገሬ እኔን ብለው የመጡ ኢትዮጵያን ብለው የመጡ ስደተኞችን አሳልፌ አልሰጣችሁም ነው ያላቸው። ይሄ እንደ ወርቃማው ዘመን ትሩፋት መያዝ አለብን ይህንን። ስለዚህ ሰብአዊነት ከሃይማኖት በላይ ሆኖ የአምልኮ ስፍራ ተሰጥቷቸው እምነቱ ወደዚህ ሀገር የገባው ወደ ኢትዮጵያ ምድር የገባው በሰላም በፍቅር በማህበራዊ ግንኙነታችን በዳበረ እውቀት ነው። ምክንያቱም የቅዱስ ያሬድ አስተምህሮ በሰው አስተሳሰብ ላይ የሰራው ነገር ሰብአዊነት መንፈሳዊነት ስለነበር ነው። በጣም ጥሩ። ሌላው አውዳዊነት የሚል አላባ ደግሞ ተቀምጧል። አውዳዊነቱ በምን የሚገለጽ ነው? ስራዎች ውስጥ አውዳዊነት ኮንቴክስቹዋላይዜሽን የሚለው ነገር ነው። እንግዲህ ምን አለ የሁለት ቃል ድምር ነው ይሄ ነገር። ኮንቴክስት ኮንቴንት የምንለው ነገር እና ኮንቴክስት የምንለው ነገር፣ ኮንቴንትን ይዘት ብንለው እንችላለን። ይዘትና አውድ እንዴት ነው የተገናኙት? በቅዱስ ያሬድ ስራ ውስጥ በወንጌል ውስጥ የምናያቸው ነገሮች እነሱ ወደ ድጓ መጣለን። ስለዚህ ከአሁን በኋላ ድጓ ብዬ ስልሽ ወይም ጾመ ድጓ ወይም ዝማሬ መዋስት ስልሽ እነዚህ ድርሰቶች በጠቅላላ ከወንጌሉ እና ከብሉይ ኪዳን የተውጣጡ ናቸው። ከዛ ውስጥ የሰረጸ ስራ ነው፣ ከዛ ውስጥ ያመጣው ስራ ነው። እነዚህ ድርሰቶች ወደ ኢትዮጵያ ሲሰበኩ ቅዱስ ያሬድ ሲያመጣቸው ድጓውን ይዘቱን በኢትዮጵያውያን ስነ ልቡና ልክ ባይተነትነው ኖሮ እኛ እንዲገባን አድርጎ ኢንዲጂናይዝ ባያደርገው ኖሮ ከሀገር በቀል እውቀታችን አስማምቶት ከባህላችን ከእሴታችን ከወግ ቁሶቻችን ሳይቀር ከስነ ልቡና አደረጃጀታችን ጋራ ከሰው ጠባይ በተለይ ኢትዮጵያን ከምንከተለው ጠባይ ጋራ ካለባበሳችን ጀምሮ ፍጹም ኢትዮጵያዊ አድርጎ ነው የሰፋው። ከኛ ጋር ከማንነታችን ጋር ሰፋው፣ አውዳዊ አደረገው። በይዘት አውዱ ኢትዮጵያ ውስጥ የሆነ እስኪመስለን ድረስ ድርጊቱን ስታዩ ኢትዮጵያ ውስጥ የተወለደ ክርስቶስ፣ ኢትዮጵያ ውስጥ ሁሉ ነገር ኢትዮጵያ ውስጥ የተከናወነ እስኪመስለን ድረስ ሎካላይዝ አደረገው። ወደ እኛ ውስጥ አመጣው። የእሱ ጥቅም ምንድን ነው? ምን አመጣ? እንደዛ በማድረጉ ምክንያት እስከ ዛሬ ድረስ እንድናወራበት አደረገን። ኖረን ተኝተንበት ኖረን እኮም ቢሆን ዛሬ ድጓ ውስጥ ያለውን ፍልስፍና መበርበር ጀመር። ለእኛ እኛን የሚዋጅ እውቀት እዛ ውስጥ ስላለ ነው እንጂ እኛ ሀገር ውስጥ እኮ የተስፋፋው በዘመናዊ ትምህርት በዌስተርን በዚህ በምዕራባውያን የትምህርት ስርዓት ውስጥ አገራችን ውስጥ እኮ የናኘው የምዕራቡ ዓለም ፍልስፍና ነው አደለ? ከሱፊስቶቹ ጨምረሽ ሳንመርጥ አግበስብሰን ያመጣነው እውቀት ነው። እሱ የትም አላደርስ አለን። ሰከርን። በእውቀት አይደለም በመረጃ ብቻ ሰከር። ስለዚህ ለመረጋጋት ምን እያሰብን ነው? አሁን እኔ እናንቺ ቁጭ ብለን የጀመርነው ነገር ቅዱስ ያሬድ ውስጥ ያለውን ድጓ ውስጥ ያለውን ትምህርት በበርበር ጀመር። እኔ እናንቺ ስለሚመስል ነው። ሰው ይሸታል፣ ኢትዮጵያውያንን ይመስላል። ለእኔ ስነ ልቡና አደረጃጀት በጣም የተመቸ ነው። የእኛ ማህበራዊ አደረጃጀት ቅድም ነገርኩሽ፣ አውዳዊ ስላደረገው ነው የማይመስሉንንም የምንቀበለው የሚመስሉንንም የምንቀበል ዜጎች ይሆን ነው አደለ? ኢትዮጵያ ውስጥ እኮ ምንም ነገር ለመግባት ይቀለዋል ዘንድ በዚህም ዘመን ድረስ አደለ? የሶሪያን ዜጎች ያቸው አደለ? የኔ ቢጤ ጋራ እየተጋፋ እኮ ይለምናል። አንድ ቀን ዝሮል ከዚህ ለእርሱ ነው የምሰጠው ብለሽ ታውቂያለሽ? ምንድን ነው ይሄ? አየሽ፣ እኛ ስለ ደግነት የገባን ነገር ጎራ አይለይም። እኛ የምናውቀው እውቀት እኛ የእኛ ስብዕና የእውነት ነው የምነግርሽ እንትን አደለም። አሁን ይሄ አርቲፊሻል የሆነውና የሚያልፈው እንደ ጥላ እንደ ጉም የሚበድነውን ይሄን እርካሽ የሆነ አስተሳሰብ የናኘብንን አስተሳሰብ ተይው። እኛ የተሰራነው በዚህ ስነ ልቡና ነው። ስለዚህ የቅዱስ ያሬድ እውቀት ፍጹም አውዳዊ ስለሆነ በቤተ ክርስቲያን ሄደሽ አይጎልብሽም። እኔ የኦርቶዶክስ ተዋሕዶ እምነት ቤተ ክርስቲያን ተከታይ መሆን አይጠበቅብኝም። ጥምቀትን ሄዶ ለማክበር የገናን ዜማዎች ለመስማት ላሊበላ ላይ ሄዶ
ያንን ዜማ ያንን ትርኢት ለማየት ስለዚህ ፍጹም አውዳዊ ያድርጎታል እዛ ውስጥ እንግዲህ ስነ ትርጓሜን ወይም ደግሞ ኢንተርፕሬቴሽን ብለህ ለብቻ ያነሳኸው አንዲ ለምንታለ ከዚህ የሚለይ ነው ያኛው ኢንተርፕሬቴሽን ክሬቲቭ ኢንተርፕሬቴሽን አሁን ስትተረጉም አንድ ነገር ስትተረጉም ለምሳሌ መጽሐፍ ቅዱስን ከመጽሐፍ ቅዱስ ላይ ተነስተ ድጓውን ሲጽፍ በስነ ትርጓሜ ነው ያመጣው አይደል በስነ ትርጓሜው ትርጓሜውን ያረቀቀው ፈጠራ አለው እዛ ውስጥ አንድ ነገር ማየት ለምሳሌ እንችላለን እንደ ምሳሌ ቅዱስ ያሬድ የፈያታዊ ዜማንና ጌታ ሲሰቀል በጌታ ቀኝ ያለውን ሰውዬ እባክን በመንግስት በመጣ ጊዜ አስበኝ አለው ጌታም ዛሬ ከኔ ጋራ በገነት ትኖራለህ አለው በቃ ይሄ ነው ቃል መጽሐፍ ቅዱስ ላይ ይሄን ነገር አውድ ይፈልጋል ለመተንተን አይደል አውዱን ማወቅ ያስፈልጋል አሁን እዚ ኮንቴክስቹላይዜሽን ላይ ስልሽ ይዘቱን እንደዚህ ለመመርመር ለመበተን እና አውዱን ለመናገር አውድ ምን አለ መሰለሽ ታሪካዊ አውድ አለ ካንቺ ቀደም አሁን ካየሹ ነባራዊ ዑነት ቀደም ብሎ ሌላ አውድ አለ ያ ድርጊት የተፈጸመው ምናልባት እስራኤል ውስጥ ነው በሌላ አውድ ነው የተፈጸመው ታሪካዊ አውድ አለ ባህላዊ አውድ አለ ለምን የሰቀሉት የሚከተሉት እኮ ሃይማኖት አለ እነሱ የሚያምኑበት እምነት አለ የእምነታቸው አውድ አለ ስነ ልቡናቸው ራሱ ሳይኮሎጂካል ኮንቴክስት የምንለው ስነ ልቡናዊ አውድ አለ ፊዚካል ኮንቴክስቱ ደግሞ አለ እዛ ጋር የነበረው ነገር ምንድነው እንዲያደርጉ ያረጋቸው ያ አውድ አለ ይሄን ሁሉ ነገር ግን አሁን ቅድም ኢትዮጵያ ውስጥ የተደረገ እስኪመስለን ድረስ ስለዚህ የስነ ትርጓሜው ልቀት ነው በጣም ሩቅ ነው ዲፕ ነው ምንድነው ያደረገው አሁን ቅድም የነገርኩሽ እነ ፈያታዊ ዜማን ቅዱስ ያሬድ ይጠይቀዋል መጠየቅ በጣም ነው የሚወደው ማን ነገረህ ለመሆኑ ምኑ ነገረከ ማን ነገረህ አምላክህ ከጎን የተሰቀለው አምላክ መሆኑ ማን ነገረህ ይለዋል ነቢያት አላስተማሩኝ ሐዋርያት አልሰበኩኝ እኔ ነፍሰ ገዳይ ወንበዴ ነበርኩ ጫካ ግን ፀሐይ ጠቀሰችኝ ይላል ምኑን ያገናኘው ፀሐይ ስጠቅስ አየሻት አይደል አሁን እኔ 30 ሰው ቢደረደር እዚህ ጋር አንቺን ስጠቅስ ላንቺ ብቻ መሆን ይገባሻል እኮ አይደል በቃ ትረጃለሽ አይደል ስለዚህ እዛ ከተሰበሰበው ሁሉ ነው ፀሐይ እሱን የጠቀሳችሁ መርጣ ማለት ነው ክርስቶስ ሲሰቀል ነጎድጓዱ ምኑ ከዋክብት ረገፉ ጨለማ ሆነ ፀሐይ ጨለመች ይላል አይደለ እኔ እንዲስል ጨልሜ እኮ ነው አንቺ እምጠቅስሽ አይደለ ይጨልማል ጨለመ ምናም ይለውን ሁሉ እነዚህ ነገሮች አረጋውና ይሄ ክሬቲቪቲ ነው ክሬቲቭ ኢንተርፕሬቴሽን ነው ኢንተርፕሬቴሽኑ ይሄ ነው እንደዚህ ያደረጋችሁ በጣም በጣም በርካታ ስራዎች አሉ እዛ ውስጥ ምንጩ በደንብ ማወቅ ይሆን ጉዳዩን ምርምር ውቀት ነው ያመጣው ነው አዎ ኮንቴክስቹላይዜሽን ስንል ኮንቴንቱን በደንብ አውቀታል አያሹ ኮንቴንቱ የሄደበት ርቀት እሱም ብቻ ደግሞ ቢነግረን እኮ ይችላል ነበር ግን ኢንተርፕሬቴሽን ደግሞ ወደ አርት ጠጋ ይላል ክሬቲቪቲ ይጠይቃል ክሬቲቭ ኢንተርፕሬቴሽን ነው ያለው እዚህ ጋር ስለዚህ በዚህ መንገድ ነው የነገረን ቅዱስ ያሬድ ስለዚህ ኢንተርፕሬቴሽኑ ለዛም ጭምር ነው የትምህርት ዘይቤው ሌላ እንደ አንድ ኤሌመንት ተቀምጦ በደንብ የተብራራ ነው እዛ የጥናት ጽሑፍም ውስጥ የቅዱስ ያሬድ የትምህርት ዘይቤ ምንድነው የነበረው የተለየ ነው ወይ አሁን ዘመናዊ ዓለም እኛንም ጨምሮ እየተጠቀምንበት ካለው የዘመናዊ የትምህርት መንገድ የተለየ የሚያደርገው ነገር ምንድነው የተለየ ነው ፍጹም የተለየ ነው ፍጹም ለምንድነው የሚለየው በነገራችን ላይ ፍልስፍናንም ጥበብንም መንፈሳዊነትንም ጭምር ቴዎሎጂ ግቢ ዓለማዊ ዩኒቨርሲቲ ግቢ የትኛውን ቦታ ላይ ግቢ በትምህርት ናቸው እነዚህን ሁሉንም የምታውቂያቸው እነዚህ 11ዱ አለባውያን ሁሉም የተገናኙ ናቸው መፍረስ የለባቸውም እነዚህ እንደ ምሰሶ ቆሞ ነው ሰውንም ማህበራዊ ህይወትንም ዓለምንም የሚሰሩት ነው የኔ አሳሰብ ስለዚህ አንዱ ትምህርት ነው እነዚህ ሁሉ ነገሮች የምትረጃቸው በትምህርት ነው ስትማሪ ነው እኔም ተምሬ ነው ጥናትም ያለው ምርምርም ያለው ትምህርት ውስጥ ነው ስለዚህ ሁሉ ጊዜ ሰው በህይወቱ ተማሪ መሆን አለበት ካቆመ ይቆማል በቃ ስለዚህ የተማርሽውን እንኳን ለማስተዋወስ መማር አለብሽ
كتمرت مليت يلبث مسوا سلزي تمرت بتعم تك عمي نجارنو يكدوس عريد يتمرت زبي إذا ورقة تملاين داية شو نقولي كدوس عريد يسبع تامثلي سالة أباط موتال أباطو كموت وهاذا أقوت قال يدوي تمارو إيشي سلزي بزوم كرايتوال أهون مي بال نجارل تمرت على الجواب ولو منامن ما عند الجباوس بدهم بمت أنا هذا لبث سلزي يكدوس عريد جناس تمرو تمرت بتمرت لا يارد رجعون قال بس يقولون كوست يقولون إذا ما روسوا تلازم مسوات النتي كفر على تمرت بكدو سعرير تمرت ده سيميرش نجار السو من الدنيا رجعوا كناتو بيت وقت أنا هيدو أقوتو سراد كامب وستني رجع بك عند بوهنا بيت دراجة بوتا وين بالت دراجة بوتا بتشا لا تمرتو أسفل لاقي بوهنا أوروست ما جنيت أنا شنم ليلتي شنم الزاوس ما سب بقدمي وسنال عندنا نقولش تامي سكنيال يا ما تاتمر تاسكنيال حساو يا ما تاتمر تمار متفون وياك شارلنا بقى السلال تمار شنو بما تاتمر تمار قالنا يتوبي أما هون الناس حسوات بقى أما مارك توات بما تاتي تمار كيسكنيال سلزي بما تاس تماري بزوا قات كفليالش كده سعر بقى أن يك أن تمارينه ماشي بقدمي بس بعد تامه تمر تيزني كبو سلزي بقى زيوني تمارو بحاسوس تامه توي هسوي ومبر لا تكملتو دك مزامر تافرتو يستمر نبر ايشو غيزيون انديت نتتكمه ሁለተኛ باند بوتا سلتمرت بቻ እንድታስቢ ቅዱስ ያሬድ በዚህ በመንፈሳዊ ትምርት በተለይ ከቅዱስ ያሬድ በኋላ ሰዎች ወደ ቤታቸው እንዳይመለሱ ያርጋቸዋል አሁን የቆሎ ትምርት ቤተሰቦች ሽንጥለሽ ከሸዋ ጎንደር ይሄዳል ሰው ሲሄዱ እዚህ ያለውን ጣጣ ትውት አርገው ያንን ግዚያቸውን ያንን ለልጅነት ግዚያቸውን የሚያሳልፉት የት ነው ትምርት ቤት ውስጥ ነው ምንድነው የሚያርጉት ቀን ይማራሉ በረፍት ሰዓት ጸሎት ያደርጋሉ ከዛ ላይ ትምህርት ሰዓት የማታው ጉባኤ እስኪደርስ ድረስ ደግሞ ይቀጽላሉ ያንን ያንን ቀጽለው ቤታቸው ከገቡ በኋላ ለሊት አገልግሎት ውስጥ ይገባሉ አገልግሎት ውስጥ ይገቡና ያን የተማሩትን ነገር ደግሞ እዚህ እንደገና ይሉታል አየሹ ተግባርና ንድፈ ሐሳብንና ተግባርን እንዴት እንደተገናኘ ስለዚህ አሁን የኛ ትምህርት ቤቶች ውስጥ ስለ ኢንጂነሪንግ የሚማሩ ተማሪዎች እዛው ጋር ኮንስትራክሽን ውስጥ የሚገቡበት ድል አለ ትምህርት ቤቶች ሁሉ ቤተክርስቲያን አላቸው አይደል ለምሳሌ አለ ቤተልሔም ድጓ የሚማሩ ተማሪዎች ቀን ቤተ ትምህርት ቤት ውስጥ ይማራሉ ቤተክርስቲያን እንደገና ያገለግላሉ የተማሪ አገልግሎት አለ ቅኔ እዚህ ቆጥራሉ እዛ ደግሞ ቅኔ ሰማሉ ይተረጉማሉ እዛ ያሰሙት ይሄ በጣም በጣም ለትምህርት ዘይቤያችን በጣም ጥሩ ነው ከአላማሽ ጋር ነው ያለሽ ማለት ነው ከአላማሽ ጋራ እየተፋቱ መጋባት የለም በቅዱስ ያሬድ አስተምሮ በቃ አመነሽበት ከገባሽ በቃ ያንን አላማ ብለሻልሽው ነገር መስዋዕትነት ከፍለሽ ትማሪያለሽ በዚህ ደስ ውስጥ ስታልፊ መጠንቀቅ የሚባል ነገር አንዱ ደረጃ መጠንቀቅ የሚባል ነገር ነው መጠንቀቅ ማለት ምን ማለት ነው ለምሳሌ አለ ዜማ የምትማሪ ከሆነ ዜማው ለምሳሌ ውዳሴ ማርያም ዜማ የምትማሪ ከሆነ ውዳሴ ማርያም ዜማውን መቻል ነው ያለብሽ አለ መቻል አለብሽ ሁሉንም ማለት ነው አዎ በቃ መማር ነው እዛ መቶ ከመቶ እንደምንለው ማለት ነው መስፈሪያው አጉርልም አግዱሮ ጨርሳለች አይደልሽም ይሄንን ያነጻጽር እናያለን ድጓ የምትማሪ ከሆነ ዜማ የምትማሪ ከሆነ ጥንቅቅ ታረጋለሽ ትቻቻለሽ የትም ቦታ ላይ ቆመሽ አታፍሪም የሚጎልሽ ነገር የለም ትቻዋለሽ በነገራችን ላይ በጣም ደስ የሚለው ነገር መጻፍ እንኳን አይሁን ድጓ የሚባለው ትልቅ መጻፍ ነው መምህራን የተባሉት ኮሰዎች ያንን ሁሉ ተወሳሰበ ነገር እንዴት አድርገው ጭንቅላታቸው የሰው ጭንቅላት ያው ኢላስቲክ ነው የሚባለው ይሰፋል ለጠጣል የሚባለው ነገር በጣም የሚገርም ነገር ነው ስለዚህ ተለጥጦም ቢሆን ያንን ይችላል ማለት ነው ወደኛ ስትመጪ ለምሳሌ እዛ ሙሉ በሙሉ ማወቅ ነው ይሻለው በተለይ መምህራኖቹ በቃ ማወቅ መጠንቀቅ አለባቸው መጠንቀቅ መጠንቀቅ ማለት ምን ማለት ነው ለምሳሌ አለ በአለም ትምህርት ውስጥ ፊዚክስ 70 ከመቶ አግኝተሽ ታልፋለሽ ሂሳብ 60 ማለፍ ያላችሁ ስለዚህ ማለፍ ያነጥቡን በዛሬንጅ ውስጥ ከ50 በላይ ከሆነ ከ50 እስከ 100 ያለውን ነገር እንታያለሽ የጎደሉትን አይሞላልሽ ለምሳሌ 70 ከመቶ አገኘሽ ፊዚክስ 30 ከመቶ እንኳን አደጋ ነው ለምሳሌ አንቺ አይሮፕላን የምታበሪ ከሆነ በቃ መማር ያለብሽ አይሮፕላን ማብረር ነው አይደል ዳኛም ኮንሽ ዳኛም ሆን ነው ዳኝን ህጉን አትረጓጉም ማወቅ ነው ኢንተርፕሪቴሽን ይፈልጋል ሰብጀክቲቭ የሆነ ነገሮች አሉ ግን ያንንም ተረጉምበት እኮ መለካው ተመሳሳይ ነው በትምርት ልጠነቅቅ ይገባል ስለዚህ ፍርዳ አታዳይም የኛው ቀት እንደዚህ ናቸው ሄድን እና 70 ከመቶ
30 ከመቶ እዚህ ጋር ለቀሪ ያላወቀ ነው 10 ከመቶ 90 ከመቶ ያገኘ ልጅ 10 ከመቶ እንኳን አላወቀ እንደዚህ እነዚህ የሚጎዱትን ነገሮች የምናካክስባቸው ስርዓት የሉ እነዛን በማንበብ ሌሎችን በመጠየቅ ገባሽ ግራጁዌት ያርግ ችግር የለም እኮ እንደዛ ሆኖ ግን ያላወቅናቸው ነገሮች አስበናቸው አናቀ የቀሩን ነገሮች እንደሚያጎድሉን አናቀ በቅዱስ ያሬድ አስተምሮ ግን ትጨርሻለሽ የጎድለሽ ከመስለሽ ተመልሰሽ አብነት ከሆኑ ከትላልቆቹ መምህራን እንደገና ትማሪያለሽ እኔ አንድ ምሳሌ ልነግርሽ እችላለሁ በራሴ የኔ አባት አቋቋም ዙራባ የሚባል ቦታ ጎንደር ውስጥ እዛ ዝማሬ መዋሲት ያስተምራል በቅዱስ ያሬድ ትምህርት ውስጥ ትልቅ እንትን ያለው ሰው ነውና አቋቋም መምህር ነው ግን አቋቋም ደግሞ የተክሌ አቋቋም በተለይ ጎጃም ውስጥ ያሉ በጣም የሚገርሙ መርጌታ ጥሩነህ ነው እንደዚህ የሚባሉ ሰውዬ እንዳሉ ይሰማል ስለዚህ እሱ ውስጡ ይነግረዋል ሊሆነች ነገር እንደጎደለችው ስለዚህ ይሄን ነገር እንደው ባወቁት ይያለው ሁሉ ጊዜ ይጨነቃል አንድ ጊዜ ተነስተ ሄደ ተማሪዎቹም አሉ እየተከተሏቸው ሄዱ ተከትለ ሄደ ሰውየው ጋር ደረሰ ከዛላ ከየት ነው መጡታይ ከዙራባ እኔ እዛ አንድ መምህር ነበሩ ላይ ከማርያም ይባላሉና እሳቸው ጋር ሄጂ እንደው ዝማሬ መዋስት አልጠነቀኳትም እሷ መጠንቀቅ ፈልግ ነበር አይ ምን አሁን እኔ ግን እርሶ ጋር የመጣሁት አቋቋምን ለጠነቀቅ ብዬ ነው ተመሪያለሁ ግን እንደው እርሶ ጋር ጠነቀቅ እርሶ ማኑት ላከ ማርያም እንዴ እዚህ ድረስ መጥተው ነው በቃ እሺ ይባባሉና የኔ አባት ማታ ማታ ያስተምራቸዋል ዝማሬ መዋስት እሳቸው ደግሞ ቀን ቀን ያስተምሩታል አቋቋምን ከእሳቸው ጠነቀቀ የአቋቋም መምህር ነው ግን መምህር ስለሆነ ከመማር አላገደውም መጠንቀቅ የሚባለው ነገር ካልገባሽና የሆነሽ ነገር ከጎደለሽ ሄደሽ ማሙላት እኛ ግን ያልጎደለንን ዋሽተን ስለምናልፈው ገባሽ ለምሳሌ እኔ ፒኤችዲ ሰርቻለሁ ብዬ ዶክተር ገለ እየተባልኩ ተመልሼ እንዴት ነው አልገባኝም ብዬ የምማረው እሺ በማንበብ በመናምን ሁሉ ልናካክሰው ምን ችልበት ምን ያልገታለን ይሄን ቅንነት ትማሪያለሽ የትምህርት ዘይቤው ይሄ ነው አንደኛው ሁለተኛው ማደላደል የሚባል ነገር አለ መጠንቀቅ አለ ማደላደል የተማርሽው ነገር እንደመጣኩ የተንተከተከ ነገር ነው አለ አዲስ እንት ነው ምናምን ምናምን የምታደላድዩ በመንድ ነው የትባሃሩን ምናምን በማወቅ እርግጥት ያለሽ ለምሳሌ እኩል ፍልስፍና ብንማር አንዳችንን እንጫጫለን አንዳችንን በርሚስ ለምበልጥሽ እንግዲህ በኑሮ ቆይታ ሁሉ ለምድም ያመጣ አው መደላደል ከማደላደል በኋላ መብቃት የሚባል ነገር ላንች የበቃሽን ነገር አለ ለሰው የምትሰጪው ስለዚህ በዚህ ውስጥ ምንድነው የሚሆኑት እንደዚህ ሰዎች ከግለሰብነት ወደ ተቋምነት ያድጋሉ መጻፍት ይጽፋሉ በስልጣን የመናገር አቅም አላቸው ስለዚህ እዛ ጋር የተነቀቀው ሰውዬ እንኳን በዚህ ሙያ በክቷል ከሚላቸው ሰው ሄዶ እንደገና ይማራል ወይም ደግሞ የተለያየ ነገር ይማራልና አስተምሮቶቹ እነዚህ ናቸው በጣም ለማሳጠን ማይቋረጥ አይነት ውደት ይመስላል ንግግር ውስጥ ማየው በጣም ጥሩ ስነ ወግ የምትለው ሌላው ኮሙኒኬሽን አንዱ ደግሞ ሌላ ኤሌመንት ተደርጎ ተቀምጦ ተመልክቻለሁ ምንድነው የተለየው ነገር እዛ ውስጥስ ቅዱስ ያሬድ ከሰው እስከ ገዛን ፍጥረታት ሰማይ ጨረቃ ከዋክብት ምድር ናምትያቸው ድረስ እግዚአብሔርን ሰማያት የሚሰማ ዜማ በዛ የመነጋገር ኮሙኒኬት ማድረግ ይቻለ ነው በአጠቃላይ ለምሳሌ ያህል ወደ ድርሰቶቹ በጊዜ በዘመን በመናምን በቦታ ይከፋፈላሉ ኮሙኒኬት የሚያደርገን ለምንድነው ለምሳሌ ያህል ዘመነ ክረምት በድጓ ውስጥ ዘመነ ክረምት ብሎ ያለው አለ ዘመነ ጸደይ ዘመነ ሀጋይ የሚላቸው አሉ ጊዜዎች ናቸው በዛን ጊዜ ለክረምት የሚሆነው ዜማ ይሄ ነው ብሎ የሰራው ነገር በዛሬ በዘንድሮም ክረምት ይዘምራል በበጋው እንደዚህ ከፋፍላቸዋል በጊዜ ይሄን ለማድረግ የፈለገው ለምንድነው ኮሙኒኬሽን ትልቁ ነገር አሁንም ወደ አውዱ ነው የምንመለሰው አውዱን መናገር አለበት አውዱን መግለጽ አለበት ከሰው ልቡና ጋራስ ከሰው ጋር ግንኙነት ምታርግበታለ ስልተው ጋር አይደለ ምናውጋበት ነው ስለዚህ ያን የሚያውጋበትን ጥልቅ ነገር ሰርቷል ለምሳሌ አራት ነገሮች ብቻ ልንገርሽ በሶሾ ካልቸር እንትን በዛ ልትሰፍሪ ትችያለሽ አንዱ ኳንቲቲ ማክሲም የሚባለው ነገር ነው ምጣኔው ሰፊሸንት ካልሆነ በቂ ካልሆነ ለምሳሌ አሁን ማውራሽ ነገር በእርግጠኝነት ከሳታችን እየተረፈ ከሆነ ሰሚያን አናገኝ ከተንዛዛ አይደለ መመጠን አለበት ኳንቲቲው ምንድነው ይሄንን ነገር በጣም በድርሰቶች ውስጥ ታያለሽ ስለ አንድ ነገር ሲነግርሽ በቃ ሙልት ይልልሻል አይጎድልም አይተርፍም ሌላው ኳሊቲው ኳሊቴቲቭ ይሄ ተንታኝነቱ
የትንታኔ ይዘቱን እሱን ያስባል። አራተኛው ሬሌቫንሱ ወይም አግባብነቱ። ለምሳሌ የድርሰቱ የክረምት ድርሰት ክረምቱን ነው የሚነግርሽ። አሁን የጽጌ ሰሞን ለምሳሌ አለ የተደረሰ ድርሰት አለ፣ ስለ ጽጌ ነው የሚያወራ ስለ አበባ። ስለዚህ ለጽጌ የተደረሰ ድርሰት በክረምት እንዲዜ ማያደርግም ቅዱስ ያሬድ። ስለዚህ ኢፌክቲቭ ኮሚኒኬሽን አለው ማለት ነው። አራተኛው ትረስት ነው። የምታምኙ የምትኮሪበት የኔ ነው የምትዩ የታመነ ነው የቅዱስ ያሬድ አስተምሮ። በእነዚህ አገላለጾች በእነዚህ የኮሚኒኬሽን እንትን ሉስ ኮሚኒኬሽን የለውም ማለት ነው። ሌላው ትልቁ ነገር ለዚህ ለኮሚኒኬሽን ትልቁ ማሳያው ነገር የእሱን ወግ ትሏ ደስ ትለኛለች። የትሏ ታሪክ ትሉል ጊዜም አለ የትም ቦታም አለ። ትል አይተን እናውቃለን አለ፣ ግን ትልን ኮሚኒኬት አድርገን እናውቃለን ወይ ብለሽ ታስቢያለሽ። ከትሏ ጋር ተነጋገረ፣ እስቲ ይህን በድራማ ፎርም እናምጣው። ዲያሎግ ነበር ማለት ነው። ስድስት ጊዜ ወጥታ ስትፈርጥ፣ ከዛ ላይ ሄዳ ስትመጥ፣ እንደዚህ ይህን ሁሉ ነገር ነው ኮሚኒኬት ያደረገው። አውዱን በደንብ ነው የተረዳው። ፊዚካል ኮንቴክስቱን እዛ ጋ ያለውን እውናዊ ዓለም በደንብ አድርጎ ነው ያነበበው። ሌላው ለቆ መስዋዕት ለሞተ ሰው ዝማሬ ሰርቷል ስልሽ የሞተን ሰው የሚያነጋግርበትን ቋንቋ መፍጠር እኮ ትልቅ የኮሚኒኬሽን ስኪል ነው። ስለዚህ በእነዚህ አሁን ቅድም በተነገሩት ነገሮች በጠቅላላ ኢትዮጵያን ከእግዚአብሔር ጋር የምትነጋገር የእግዚአብሔር ሀገር አደረጋት። ሀገር እግዚአብሔርን ሰራልን። የእግዚአብሔር ሀገር ሰው የሚኖርበት ሀገር ይሆናል። እግዚአብሔር ሰላም ነው፣ ጸጥታ ነው፣ ጥበብ ነው፣ ፍቅር ነው። እንደዚህ ስለምንል እነዚህ ሁሉ ነገሮች ያሉበት ነገር ደግሞ ለሰው ይመቻል። ለሰው የነፍስና የመንፈስ ባህሪ ይመቻል። ስለዚህ እኛ ግን በሰው ልክም መስራት ስላቃትን ነው የምንወርደው እና የቅዱስ ያሬድ የኮሚኒኬሽን ሞዴሉ ጥልቅ ነው የምልሽ። በደንብ በስፋት ብዙ ስራ ነው። በጣም ሰፊ ሀሳብ እንደሆነ ይሰማኛል። በጣም ጥቂቱን አንስተን ነው ለመነጋገር ሙከራ ያደረግ ነው። ይሄ እውቀት እና ጥበብ በልኩ ተመርምሯል፣ ተጠንቷል ብለህ ታስባለህ ወይ? በግል አልተጀመረም፣ መጠናትም አልተጀመረም። እውነት ለመናገር ቅድም እንዳልኩሽ የቅዱስ ያሬድን ዜማ በጣም ፍጹም አንቺም ስትሰሚያቸው በቃ አየር ላይ የሚያንሳፍፉሽ፣ ሊቃውንቱ ደግሞ አየር ላይ ሆኖ የሚዘምሩት ፍጹም ያሬዳውያን ተፈጥረዋል። በጣም በጣም የሚገርሙ ሊቃውንት በየጊዜው ያልተቋረጠ ያ ምንም እዛ ውስጥ አልገባም። ምድራዊ ጥበብ የምንለው ነገር ግን እኛ የምንማረው ከሰማያዊ ጥበብ የምንማራቸው ብዙ እውቀቶች አሉ። የሰማይ ሕግ በምድር ተሰራ አይደለም የሚለው የተሰራውን ሕግ አላወቅ ነው አልተማር ነው። ለዚህ መመርመር ማጥናት ያስፈልጋል። ስለዚህ እኛ አንድ ነገር ለመሞከር ጥረት አድርገናል። የፈለግነው ምንድን ነው? በጣም በርካታ ምሁራን አሉ። እነዚህ ምሁራን በተለየ መንገድ ቅዱስ ያሬድን ማየት ይችለዋል ወይ የሚለው ነገር አሁን መጀመር መምጣት አለበት። እኛ ኢትዮጵያ ያሬዳ የፍልስፍና ጥበብ ስነ ውበትና ክዋኔ ጥበብ ማበልጸጊያ ድርጅት ብለን አንድ ድርጅት አቋቁመናል። እዚህ ውስጥ በጣም በርካታ የተማሩ ሰዎች ገብተው እንዲመረምሩት ለማድረግ ጥረት እያደረግን ነው። ተቋም ፈጥረናል። አንድን ሀሳብ ወደ ተቋም ማምጣት ወደ ትምህርት ቤት ማምጣት የሚቻልበትን እድል በዚህ ቻናል ለማድረግ በዚህ መንገድ ለማምጣት ጥረት አድርገናል። ስለዚህ በዚህ ተቋም ውስጥ በጣም በርካታ ስራዎችን ወደፊት እንሰራለን ብለን እናስባለን። በዚህ በቅዱስ ያሬድ ስራ ላይ ምርምር ቢያደርጉ የቻሉ ሰዎች ቢመራመሩ፣ ባለዋቂነት ብዙ ነገር ስለምናጠፋ በእውቀት ቢመረመር ቢጠና እጅግ በጣም ደስ ይለኛል። አልተጀመረም። አሁን ለመጀመር ጥረቶች አሉ። እዛም እዛም ብዙ ቦታ ላይ ይደረጋሉ። አንዱ እንግዲህ እኔ የነገርኩሽ የኛ ተቋምም ይህን ነገር ለማጥናት ጥረት ያደርጋል። በጣም ጥሩ ነው። የትኛውም እውቀት ይሁን ሀሳብ ተነስቶ መነጋገሪያ ካልሆነ እና ሌላ ደግሞ ከዛ ማይመስልም ሀሳብ ቢሆን ተነስቶበት ለዚህኛው መበልጸግ እርሾ ያስፈልጋል ይላሉ። በሌላ ሀሳብ መበልጸግ ማደግ ያስፈልጋል። እኛ ደግሞ ብዙ አለን የምንላቸው እውቀቶች እምነት ተቋማቶቹ የሚሆኑ ከየትም ያሉ እውቀቶችን እያነሱ መመርመር፣ መጠየቅ እና ማሳደግ በጣም አስፈላጊው ነገር ይመስለኛል። ወደዛ እየተመለስን ነው የሚመስለው። በጣም አመሰግናለሁ ልጅ ወንድሜ ለሰጠህን ሀሳብ ለጊዜህ ጭምር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ተመልካቾቻችን እናንተም ከኛ ጋር ስለቆያችሁ ስለተከታተላችሁን በጣም እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩ።